ሰላም እንዴት ናችሁ? አሁን ደግሞ ዛሬ የምናይ ስለ ፋይናል ኪወርድ ነው። ከዚህ ቀደም በነበረው ቱቶሪያል ወይም ከዚህ ቀደም በነበረው ቱቶሪያል ላይ ፋይናል ኪወርድን ከስታቲክ ኪወርድ ጋር አብረን እንጠቀማለን ብለናል። የፋይናል ኪወርድ ጠቀሜታ ምንድነው? sometimes you will declare and initialize a variable with a value that will never change ማለት ነው። የማይቀየር ቫልዩ ከፈለግ ልክ በሲ ፕላስ ፕላስ ኮንስታንት እንደምንለው ማለት ነው። ፋይናል የሚለውን ኪወርድ እንጠቀማለን። ፋይናል የሚለው ስሙ ለራሱ ይናገራል፣ የመጨረሻ ነው ማለት ነው። this is my final offer እንደሚሉት ማለት ነው። to prevent any accidental changes, Java provides you with a way to fix the value of any variable by using the final keyword when you declare it ይላል። አንድ ዚህ የሆነ ቫሪያብል ዲክሌር አድርጋችሁና ከዚህ በኋላ ተሳስታችን ቢሆን መቀየር የማትፈልጉ ከሆነ ኮንስታንት ማድረግ ከፈለጋችሁ ፋይናል የሚለውን ኪወርድ በጃቫ ተጠቀማላችሁ። ለምሳሌ ፓይ የሚባል ቫሪያብል ሊኖራችሁ ይችላል። ስለዚህ ይሄ ፓይ የሚባለው እንትን ነው፣ ፊክስድ የሆነ ቫልዩ ነው ያለው 3.14159 ተሳስታችሁ mat.py ብሎ አሁን ለምሳሌ አንድ ሰው 999 ብሎ እንዳይቀየርባችሁ ከፈለጋችሁ ምን ታደርጉታላችሁ ማለት ነው። ይሄን ስታቲክ ከሚለው ጎን ሌላ ፋይናል የሚል ኪወርድ ትጨምራላችሁ ማለት ነው። we use keyword final to denote a constant public static final double py። ከዚህ በኋላ ግን ለመቀየር ቢሞክር አንድ ሰው አክሰስ ማድረግ ይችላል፣ ዲስፕሌይ ማድረግ ይችላል። ነገር ግን ቫልዩን መቀየር አይችልም። once we declare a variable to be final its value can no longer be changed ይላል ማለት ነው። እዚህ ጋር እስኪ እኛ እንስራት ማለት ነው። ማይማት የሚል ክላስ እንፍጠርና እኔ ከዚህ በፊት ማይማት የሚል ክላስ ስለሰራው ምን እንላለን? ማይማት 2 ብለን ነው ክላስ የምንሰራ። ጃቫ ክላስ ማይማት ብለን ማይማት 2 እንላለን። ከዛ እዚህ ክላስ ውስጥ ማን አለ? ፐብሊክ ስታቲክ ብለን ዝም ብለን ደብል ብለን ፋይናሉን እንተውና አሁን አውቀን ፓይ እንበልና ፓይ ብለን ቫልዩ እንስጠው። ስንት እናድርገው? 3 ነጥብ እንደዚህ 1 ይበቃል። እሺ ከዛ እዚህ ጋር ሆኜ ማይማት ብዬ ዶት ፓይ ብዬ ማይማት 2 ዶት ፓይ ብዬ ሜን ሜትር ላይ ሆኜ ማለት ነው። እንደዚህ ብዬ ወደ ስንት ለቀየረው? ወደ 3 ቀየርኩት። መጀመሪያ ቫልዩን ዲስፕሌይ እናድርገው ከመቀየሩ በፊት ኤስአውት ማይማት ዶት ፓይ ማለት ነው። ዶት ፓይ ከዛ ደግሞ ቫልዩን ከቀየርኩት በኋላ ደግሞ ዲስፕሌይ እናድርገው ኮንትሮል ፕላስ ሲ ኮንትሮል ፕላስ ቪ። እዚህ ጋር ራይት ክሊክ አድርገን ራን ኤ8 ዶት ሜን ኤ8 ሜን ክላሳችን ነው። 3.14 ወጣ ማለት ነው። ይቅርታ እዚህ ጋር ወደቱን ቀየረው፣ ይሄን ወደቱን ቀየረው። ራን እናድርገው። የመጀመሪያው 3.14 ከዛ ደግሞ 3.0 ወጣ። ለምንድን ነው 3.0 ወጣ? አፕዴት ስላደረገው። ፓይ ግን ኮንስታንት ነው፣ 3 አይደለም 3.14 ምናምን ነው። እና ሰው እንዳይቀየርብኝ ከፈለኩ ስታቲክ ብዬ በተጨማሪ ምን የሚለውን ኪወርድ እጠቀማለሁ? ፋይናል የሚለውን ኪወርድ እጠቀማለሁ። ከዚህ በኋላ ማንኛውም ሰው መጥቶ መቀየር አይችልም፣ ቀይ ያደረገበት ማለት ነው። መቀየር አይችልም፣ ነገር ግን አክሰስ ማድረግ ይቻላል። ቫልዩ እንዳልኳችሁ እዚህ ጋር አክሰስ መቀየር አልችልም እንጂ ማግኘት ይችላል ማለት ነው። ሌላ ደግሞ ይሄን ካየን ፋይናል ሪፈረንስ ኮንሲደር ዘ ፋይናል ሪፈረንስ ቱ ኤ ፖይንት። እዚህ ጋር ፖይንት የሚባል ክላስ አለን። ፖይንት የሚባለው ክላስ ውስጥ ሁለት እንትኖች አሉ፣ ፊልዶች አሉ። አንደኛው ፊልድ ማን ነው? ኢንቴክስ ይባላል። ሁለተኛው ፊልድ ኢንቶ ይባላል። ሁለቱም ፕራይቬቶች ናቸው። ከዛ ምን አደረገ መሰላችሁ? ማይማት ላይ ሆኖ ፐብሊክ ስታቲክ ፋይናል ፖይንት ኦሪጂን ኒው ፖይንት ብሎ አሳይን አደረገ ቫልዩ ማለት ነው። ፋይናል አድርጎታል። ከዛ ማይማት ዶት ኦሪጂን ብዬ ሜን ክላስ ላይ ኒው ፖይንት 34 መስጠት አልችልም። ኦሪጂን እንግዲህ እንደምታውቁት 00 ነው፣ መቀየር አይችልም። ነገር ግን ይላል you can still call methods on origin that change the state of origin ማለት ነው። ኦሪጂንን የሚቀይሩ ሜቶዶችን መጥራት ትችላላችሁ። ማለትም ከፖይንት ውስጥ ሴትኤክስን በሴትኤክስ ግን አሳይን ማድረግ ትችላላችሁ። ነገር ግን ኢኒሻላይዝ ማድረግ አትችሉም ማለት ነው። ኒው ፖይንት ብላችሁ 34 እንደዚህ ማድረግ አትችሉም እያለን ያለ። ስለዚህ አሁን ምን አደርጋለሁ? ይሄ በደንብ ግልጽ እንዲሆንልን እቺን ኮሜንት ካረኩ በኋላ እዚህ ጋር ፖይንት የሚባል አዲስ ክላስ እንፍጠርና ኒው ጃቫ ክላስ ብዬ ፖይንት ልበል ፖይንት አልኩ።
ፖይንት ከዚህ በፊት ሰርቼዋለሁ። ስለዚህ ኒው ጃቫ ክላስ ፖይንት ዋን እንበል። ፖይንት ቱ ነው እንጂ ማለት ያለብህ ፖይንት ቱ እንበል። ከዛ እዚህ ጋር ምን እላለሁ ኢንቴክስ ፕራይቬት የሆነ ዳታ ታይፑ ፕራይቬት ኢንቴክስ እና ሁለት እንትኖች አሉት ማለት ነው። ኤክስ ኮኦርዲኔት እና ዋይ ኮኦርዲኔት ማለት ነው። ኢንት ዋይ ኢንት ኤክስ ማለት ነው። ከዛ እዚህ ጋር እንትን ኮንስትራክተር ይኖረናል። ፐብሊክ ፖይንት ቱ ከዛ እዚህ ጋር ኮንስትራክተሩን ግን ጀነሬት ያደርግልን ይሻላል። ኢንቴሊጀንት ጀነሬት ኮንስትራክተር እዚህ ጋር ልጨምርበት ኢንት ኤክስ ልጨምርበት። ከዛ እችን ኮፒ ላድርጋትና እችን ወደ ኤክስ እንቀየራት፣ እችንም ወደ ኤክስ እንቀየራት። እሺ ኮንስትራክተር እዚህ ጋር ፈጠርኩ። ከዛ እዚህ ጋር ሴት ኤክስ ያስፈልገኛል። ጀነሬት ላርክ የማን ብቻ ሴተር የኤክስ ብቻ። እሺ ስለዚህ ኤክስን እንትን ቫልዩዋን አክሰስ ማድረግ ይችላል ማለት ነው በሴት ኤክስ በሚባለው ሜተድ። አሁን እዚህ ጋር ፋይናል አድርጌ ልፍጠረው። ፐብሊክ ስታቲክ ፋይናል ከዛ ፖይንት ብዬ ፖይንት ቱ ከዛ ኦሪጂን እንበለው። ኦሪጂን ይሆናል ኒው ኦሪጂን ኒው ፖይንት ቱ ማለት ነው። ኢኒሻላይዝ ላድርገው ኦሪጂን ስለሆነ 0 0 ማለት ነው። እሺ ከዛ አሁን እዚህ ጋር ሁኜ ይሄኛው አሁን ማይማቱ ላይ ነው ያለው። አሁን ኤኤት ላይ ሁኜ ምን ላድርግ መሰላችሁ? ማይማቱ ኦሪጂን አፕዴት ለማድረግ ልሞክር በአዲስ ቫልዩ ማለት ነው። ፖይንት ብዬ ፖይንት ቱ ከዛ አዲስ ቫልዩ ለመስጠት ልሞክር 1 እና 3 እዚህ ላይ እንደምታዩት ፋይናል ስለሆነ ችግር አለው አለኝ ማለት ነው። ይሄን ግን ፋይናል ካላረኩት ፋይናል እዚህ ጋር ግን ፋይናል የሚለውን ባጠፋው ኤረሩ ይጠፋል ማለት ነው። ይቅርታ እዚህ ጋር ዶት ነው መሆን ያለበት ከማይማቱ ክላስ ውስጥ ያለውን ኦሪጂን ማለት ነው አክሰስ ማድረግ የምፈልግ። ከዛ አሁን እዚህ ጋር እንደምታዩት ኤረሩ ጠፋ፣ ምክንያቱም እዚህ ጋር ፋይናል ስላልሆነ ማለት ነው። ፋይናል ባረገው ግን ኤረር ይላል ማለት ነው። መቀየር አልችልም። ነገር ግን ምን ማድረግ ይችላለሁ መሰላችሁ? ሴት ኤክስ ሜተድን ግን መጠቀም ይችላለሁ። እዚህ ጋር ይሄን ትቼ ዶት ሴት ኤክስ በሚለው ግን እንደዚህ አድርጌ ወደ 3 ቀየርኩት ማለት ነው። ቫልዩን መጀመሪያ እንግዲህ እንደምታዩት ሁለት ጊዜ ዲስፕሌይ በማድረግበት ጊዜ ሁለት ጊዜ አሁን ዲስፕሌይ ባረገው ይሄን የቅድሙን ኮሜንት እናድርገውና የፓይን ከዛ እዚህ ጋር ኤስአውት ብዬ መጀመሪያ ዲስፕሌይ እናድርገው ማይማት ቱ ዶት ኦሪጂን ዶት ጌት ኤክስ እና ከዛ ደግሞ አልሰራናቸውም። በርግጥ ጌት ኤክስ እና ጌት ዋይን እንሰራቸዋለን። ጌት ዋይ ብዬ አክሰስ እንትን ልበል። ጌተር አሁን ያስፈልገናል። እዚህ ጋር ፖይንት ላይ ሁለት ጌተር ነው የሚያስፈልገን። እዚህ ጋር ራይት ክሊክ አድርጌ ጄነሬት ብዬ ጌተር ላለው ሁለቱም ማለት ነው የዋይም የኤክስም። ከዛ አሁን ይሄ ቀዩ ይጠፋል። ከዛ መጀመሪያ አክሰስ በማድረግበት ጊዜ እዚህ ጋር ኤክስ ልበል። ኤክስ ብዬ ሁለት ዶት ላድርግበት ግልጽ እንዲሆን በደንብ። ከዛ ኮንካትኔት ላድርገው። በተመሳሳይ ዋይንም እንደዚህ ላድርግ። ኮንትሮል ፕላስ ሲ ኮንትሮል ፕላስ ቪ ችን ወደ ዋይ ልቀየራት። የኤክስ ቫልዩ መጀመሪያ እና የዋይ ቫልዩ መጀመሪያ። አሁን ግን ኤክስን ስለቀየርኳት ዋይ 0 እንደሆነች ትሆናለች፣ ኤክስ ግን 3 ትሆናለች ማለት ነው። እንደዚህ አድርጌ ግን መቀየር እችላለሁ ማለት ነው። እሺ እዚህ ጋር ሴት ማድረግ እችላለሁ፣ ነገር ግን ኢኒሻላይዝ ማድረግ አልችልም ማለት ነው። ራይት ክሊክ አድርጌ እንትን ራን ኤ8 ዶት ሜን ልበለው። ከዛ እዚህ ጋር እንደምታዩት ኤክስ ቫልዩ 0 ነው፣
የዋይ ቫልዩ 0 ነው መጀመሪያ። ከዛ ኤክስ ግን ወደ 3 ተቀየረች ማለት ነው። ይህን ይመስላል ስለ ፋይናል ኪወርድ። በሚቀጥለው ስለ ኢንሄሪታንስ እናያለን። ስላዳመጣችሁኝ ከልብ አመሰግናለሁ። ቪዲዮን ከወደዳችሁ ላይክ እና ሼር አድርጉት። ሰብስክራይብ ማድረጉ እንዳትረሱ። ሰብስክራይብ ካደረጋችሁን በኋላ የደወል ምልክት ተጫኑ። ጥያቄ አስተያየት ካላችሁ ኮሜንት ላይ ጻፉልኝ። በሚቀጥለው በአዲስ ርዕስ እስክንገናኝ ሰላም ሁኑ።